የካቢኔው የቦታ ልውውጥ ቼዝ ደርቷል። በሁነኛ የቼዝ ተጫዋችነት በ88 ረድፍ በነጭና ጥቁር አምድ የተከፋፈሉትን 64 ሳጥኖች ወደ 20 የመሰብሰብ ክህሎትን ተጠሮቹን ወደ ተመቸው አቅጣጫ የማሽወራ ቀመን ያህል በቁማር ያለን ብቃት ሊያሳይ የሚችል አይገኝም። በደቡብ አፍሪካ ቼዝ ሊግን በመመስረት የመጀመሪያው ጥቁር የሆኑት ጃኮብ ዙማ በሮብን ደሴት ያስጀመሩትን የቼዝ ሃያልነታቸውን ታቦም ቤኪ ከተሸኙ በኋላ በያዙት የሀገሪቱ ፕሬዝዳንትነት ስልጣን ላይ ካቢኔያቸውን ዋስትና በማሳጣት ራሳቸው ምረፍት አጥተው ሚኒስትሮቻቸውን ከቦታ ቦታ እንዲቋጥኑ በማድረግ ወዲያው ወዲያው ቦታቸውን በመለዋወጥ የቼዝ ክህሎታቸውን እዚህም ላይ አሳይተዋል ተብለው ይታማሉ። አሜሪካዊቷ ሳንድራ ሁሬት ከአመታት በፊት ባሳተመችው Government in Stability Urban Institute መጽሐፏ በደጉ ጊዜ ከተወረሰው የፖለቲካ ሐሳብ መነሻ ላድርግ ትላለች። መልካቸው ለየቅል የሆኑ አስተዳደሮች ለጥቅል ቀውስ በተዳረጉበት ጊዜ ወቅታዊ ቁመናቸው ከሚያቀርቡ አንዱ አስተዳደራዊ ረፍት ማጣት በተለይ የተደጋገመ የካቢኔ ክለሳ ከታከለበት ለመንግስታዊ ምልከታው ጥሩ ምልክት እንዳልሆነ ነው የምታስረዳው። በአንድ አስተዳደራዊ ስርዓት ሽግሽግ ዋነኛው የስራ አካል መሆኑ አደጋ ተሿሚ ስራውን ወጥኖ ፈጸምኩት ሲል ለመመንተፍ መዳረጉ ነው። በወቅታዊው የሁነት መደራረብ መሃል ጠቅላይ ሚኒስትር አብይ አህመድ ከሚኒስትርነት የሀገሪቱ የመከላከያ ኃይል እስከ ከተማ አስተዳደር የአዲስ አበባ ከተማ ከንቲባነት ድረስ የአስሩ አዳዲስ የባለስልጣናት ሹመት አሁን መሆኑ ለምን አስፈለገም? የአሁኑ ሙከራ ብቻው ነው አልቀረም እንጂ ኢንጂነሩን ከቦታቸው የማንሳት ፍላጎቱ የዛሬ እንዳልሆነ ግልጽ ነው። ለኢትዮጵያ ህዝብ መዝሙር ቀኝጃቸውን ደረታቸው ላይ መዋልን ዘንግቶ የማያውቁት ታከለ ኡማ ከድሪባ ኩማሽኝት ለት ጀምሮ ወደ ከተማ አስተዳደሩ የመሪነት ሹመት ከመጡበት ቅጽበት አንስቶ ነው ሲሄድም ሲመለስም በሚቆርጥ ተቀባይነት ማጣት ውስጥ የቆዩት። የአዲስ አበባ ምክር ቤት አባል ሳይሆኑም በአብይ አህመድ አስተዳደር አመቻችነት የምክትል ከንቲባነት ስልጣን የመቀበላቸውን ተገቢነት በተለይ በከተማ ውስጥ ነዋሪዎች የሆኑ በርካቶች ተቃውመውታል። እሳቸው ግን የነዋሪውን ትኩረት በእጃቸው ማስገባት የሚያስችሉ ፕሮጀክቶችን በማስጀመር ለተማሪዎች የደንብ ልብስና ደብተር በነጻ ማቅረብን የመሰሉ ከ300,000 ላላነሱ ተማሪዎች የዘውትር ምገባና የአድዋ ማዕከል ፕሮጀክቶች ጥረቶቻቸውን ያሳዩ ሆነዋል። ለአንድ አመት በቀረበ ጊዜ ኢንጂነር ታከለን ከቦታው የማንሳት ጥረት ተደርጎ እንደነበር ሲታወስ ደግሞ ተገቢነታቸው ላይ ይነሳ የነበረው ቅሬታ ከአንድ አቅጣጫ ብቻ እንዳልነበር የሚያሳይ ነው። እርሳቸው ሲመሩት የቆዩት ጽፈት ቤት ሲሰራጭ ቆየው ሊሰናበቱ ነው የሚል መረጃ ያሰት ነው ብሎት ነበር። በተመሳሳይ ጊዜ ግን ኢንጂነር ታከለ በኢትዮጵያ አየር መንገድ በኩል ሊጓዙ መስከረም ወር መጨረሻ ላይ ሊካሄድ ቀጠሮ በተያዘለት የዴንማርክ ኮፐንሃገን የሲአር ባለም አቀፍ የከንቲባዎች ጉባኤ ላይ ለመሳተፍ የተቆረጠውም የእርሳቸውም አብሯቸው ሊጓዙ የነበሩ ልኡካኖቻቸው የአየር ትኬት ተሰርዞ ከጉባኤው መቅረታቸው ከሮማው ካቶሊክ ሊቀ ጳጳስ ለኢንጂነሩ የተላከው የጉብኝት ግብዣ ከመሰረዙ ጋር ሲደማመር ለስንብቱ ስንዱነታቸውን በጥርጣሬ ብቻ ያስቀረውም። አሁን ቢያንስ በአገልግሎት ለቆዩባቸው 2 አመታት ደስታቸውንና መስጋናቸውን ይመለከታቸዋል ላሏቸው ሁሉ ልከዋል። ኦቦለማ በተዋሱት ሐሳብ በታሪክ አጋጣሚ ያገኘነውን እድል ላለማባከን ጥረናል ብለው የተሰናበቷት አዲስ አበባ ያልተመለሱ የቤት ስራዎቿን ሸፍና ስለሆነ የሸኘቻቸው እርሳቸው በማዕድንና ነዳጅ ሚኒስትርነት ቢሮአቸው ውስጥ ሆነው እንዲው አትተዋቸው። አንደኛው ጉተታ ደግሞ በመጪው ሳምንት ከኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባሉበት በጥራዝ የሚላክላቸው ወይም ከህዝብ ጋር በጋራ የሚያዩት ህገወጥ የመሬት ወረራ ወቅታዊ መረጃ እንደሚሆን ይጠበቃል። ዛሬ ለኢትዮጵያ ብሔርተኝነት ወግናለው የሚለው ኢዜማ ለአራት ኪሎ የስልጣን መንበር ይበልጥ ለተጠጉት የኦሮሞም ሆነ የአማራ ብሔርተኞች የማይመቻቸው ይሁን እንጂ ከጠቅላይ ሚኒስትሩ ጋር ግን የቅርብ ወዳጅ ሆኖ እየሰራ እንደሆነ ነው የሚነገርለት። የግንቦት 7 መታወቂያውን በኢዜማ ከተካ በኋላ ከብልጽግና አስተዳደር ጋር ተጎረባብጦ የሚያውቅ አይደለም። አሁን ምን ጥሎት የህዝብ ድምጽ ነኝ ሲል ፓርቲው ከህዝብ የደረሱት በርካታ ጥቆማዎችን ሲያጤንባቸው ነበር። በአዲስ አበባና በመላ ሀገሪቱ የገዘፈውን የመሬት ወረራ የተመለከተ ጠጣር መረጃ እጄ ገብቷል፣ በሚቀጥለው ሳምንት ደግሞ አፈነደዋለሁ ብሏል። ይህ የአዲስ አበባ መሪነታቸውን ላስረከቡት ኢንጂነር ታከለ ኡማ በሳቸው አስተዳደር ወቅት ስለሆነ መንጠባጠብ የሚያወጣው ሚስጥር ስለሚኖረው ባሉበት ሆነውም ቢሆን የሚያስደስታቸው አይሆንም።
ጠቅላይ ሚኒስትሩ የተዋቀረው አዲሱ የባለ ስልጣናት ሹመት የቼዝ ጨዋታ ብልሃት ቦታ የመቀያየር ልዩ ብቃትን ነው የሚያስታውሰን። የባለ ስልጣናት ሹመት ግለሰቡ ረክተው በቆዩበት የሥራ ኃላፊነት ተዋውቀውት የተዋሃዱትን ሥራ የውጤቶቻቸው መመዘኛ እስኪሆን ድረስ እድል መስጠት አለመቻል አንዱ የአደጋው ምልክት መሆኑን ተመልክተናል። የትናንቱ አስቸኳይ ስብሰባ ለራሱ በህዝብ እንደራሴዎች ምክር ቤት ድጋፍ በእድሜ ማራዘሚያ እርዳታ በሁለት እግሩ ላለመቆም የቸገረው የአዲስ አበባ ከተማ ምክር ቤት የምክትል ከንቲባነት ሹመታቸውን የተቀበላቸው ወይዘሮ አዳነች አቤቤ በጠቅላይ አቃቤ ሕግነታቸው ተዋውቀናቸው ወደ ሥራ መግባታቸውን ከሰማን በኋላ እንኳን መራወጥ በበዛበት ተቋም ውስጥ የቆዩት ለአምስት ወራት ብቻ ነው የነበረው። የወንጀል ምርመራ ቁንጮ የሆነው ተቋም የችሎት መዛግብትን መዝጋት ዳገት ሲሆንበት በወራት ይቅርና አመታትን የተሻገሩ በህዝብ መልስ የተፈለገባቸው የክስ መዛግብት እንኳን መቋጫ ሳያገኙ የሹመት ወንበሩ ጿሚዎችን ግን በቁጥር እየመነዘረ ተዋውቋቸዋል። በርግጥ ለህግ ማስከበር ቆራጥነታቸው በገደምዳሚውም ቢሆን የሚነገርላቸው ወይዘሮ አዳነች በአዳማ ከተማ የሚያውቁትን የከንቲባነት የሞያ ኃላፊነት ተረክበው በሚያገለግሉት አዲስ አበባ ለቁጥር የሚቸገረውን ህገወጥነት ማረም ትልቁ መፈተኛቸው ሆኖ ይጠብቃቸዋል። ይህም ኃላፊነት ቢሆን ሰክኖ ማጤንን የሚጠይቅ በሆነበት በቼዝ ተጠርነት በተቀኙበት ማዜም ቀርቶ የቦታ ተገቢነትን በጽናት መጠየቅን ግዴታ እንደሚያደርገው ወይዘሮዋ እንዲረዱ ይጠበቃል። በአዳማ ከተማ ከንቲባነታቸው ከሳቸው ቅና ውጪ በግሌ ባንክ አካውንታቸው ውስጥ ገብቷል ከተባለው ምንጭ ያልታወቀ 7 ሚሊዮን ብር ጀምሮ ገንዘቡን በከተማ ካቢኔ ውሳኔ እርዳታ ለሚያሻቸው ነዋሪዎች ያከፋፈሉበት በኋላም የገቢዎችና ጉምሩክ ባለስልጣን ተብሎ ይጠራ የነበረው ተቋም ወደ ሚኒስቴር መስሪያ ቤትነት ሲያድግ የሳቸው ዋና ስራ አስፈጻሚነት ወደ ሚኒስትርነት ከፍ ባለበት ለብነትን ግባቸው ላደረጉ ማጭድ ሆነው የተሰየሙበት ተቋም ከመንግስዩም በላይ በሀገሪቱ ገቢ መሰብሰብ አቅም ላይ ከፍተኛ ልዩነት መፍጠሩ ያደባባይ ሀቅ እንዲሆን በማድረግ ይታወሳሉ። እንዲያም ሆኖ በጉምሩክ ፍርአት የሀገሪቱ ገቢና ወጪ ማመላለሻ መስመር ላይ የገነነው ሙስና ከቦታው ፈቃል አለም። አዳነች አቤቤ በሚኒስትርነት በመሩት የገቢዎች ተቋም የአመራር አመዳደብ ብሔርን የመጫወቻ ካርዳቸው አድርገዋል ተብለው መታማታቸው ማይዘነጋም። ይህ ሁነኛ የቅሬታ ምንጭ ሆኖ እሳቸውም በወቅቱ ለብሪታንያው የብሮድካስት ተቋም ቢቢሲ የአማርኛ ዘገባ ክፍል ብቃት እንጂ ብሔርን መለኪያ ያደረገ ስልጣን አልተሰጠም ማለታቸው ይታወሳል። ስልጣን በአማራና ኦሮሞ መካከል የሚደረግ ቅርጫ መሆን የለበትም። የማንኛውም ብሔር ተወላጅ ለማንኛውም ስራ ተወዳድሮ ብቃት ካለው ማግኘት ይችላል ማለታቸውን እውነት የሚያምኑበት ከሆነ ይበል የሚያሰኝ ነውና የተመሳሳይ ጥያቄ ማዕከል የሆነችው አዲስ አበባ በቃላት ቅብ ሳይሆን በተግባር ግብ የታጀበውን ምላሻቸውን ትጠብቃለች። ቀለሜነት ጠንቶባቸዋል የሚባሉት ዣንጥራራ አባይም ከጎናቸው የሆኑ ዘንድ ሌላኛው በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የመንግስት አገልግሎት ሰጪ ተቋማት አስተባባሪ ተደርገው ስለተሾሙላቸው የእርሳቸው ምገሳ ይጠበቃል። ዛሬ በምክትል ከንቲባነት የቀድሞ ላይ ደረሱት ኢንጂነሩ ታከለ ኡማ እሳቸውን የለመደ ቢሮ ወይዘሮ አቤቤንም ስኪላመድ ለመጠነኛ ድብርትም ቢሆን መጋለጡ የማይቀር ነው። የኦቦ ለማ መገርሳ በዶክተር ቀናአ በጨፌ መተካት ከጠቅላይ ሚኒስትሩ ቃል አቀባይነት ወደ ሥራ ዕድል ፈጠራ ኮሚሽነርነት የተደረገው የንጉሱ ጥላሁን ሽግግር የዶክተር ሳሙኤል ኡርጋቶ የሳይንስና ከፍተኛ ትምህርት ሚኒስትርነት የዮሐንስ ቧያለው የውጭ ግንኙነት ስትራቴጂ ጥናት ኢንስቲትዩት ዋና ዳይሬክተርነት የእንዳወቅ አብጤ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተርነት የተስፋዬ ዳባና የፍቃዱ ጸጋ ምክትል ጠቅላይ አቃቤ ሕግ ስልጣናት የወቅቱ ንክክ ያረፈባቸው ሆነዋል። በቼዝ ጨዋታው ምንም ቢበረቱ ሂደቱ የውጤቱ ማሳያነቱ አያከራክርም። ባለስልጣናቱ በኃላፊነታቸው ረክተው ውጥናቸውን እስኪያሳኩ እድል የሚነፈጋቸው ከሆነ ንግስቲቱን የመጠበቁ ኃላፊነት ስርዓት ባለው ቅኝት መመራት ካልቻለ በዳቦ ስሙ የሚጠሩትን የስልጣን ጠል በመረታት ሊያገባድደው እንደሚችል መታወቅ አለበት። በዳቦ ስሙ የሚጠሩትን የስልጣን ጠል በመረታት ሊያገባድደው እንደሚችል መታወቅ አለበት።